ኢትዮጵካሊ አዎ ምናነበው መጽሐፍ ምኖርናል መጽሐፍ ምንድነው ከሁለት መጽሐፍት ምናነሳው ነገር አለ አሃ በርግጥ አንስተን አውቃለን ስለ ሌባሻይ አንስተን አላልንም ነው ተስተውሱ ግፍት ሌባሻይ ሌባሻይ ምንድነው ትዛይለኝ ግን ምንድነው እሺ በጣም ጥሩ ያው አሁን የሌለ ያለ ነገር ስላልሆነ ወይም ብዙ ስለማይባል ምን ባትሰሙ ማይፈረድም ሌባሻይ ግን የሰረቀ ሰው የሚያዝበት የነበረ አንድ መንገድ ነው ቀደም ባለው ጊዜ በአገራችን እና ከሁለት መጽሐፍት ላይ ያው ባህሉ ያደ የሚደረገው ነገር ትንሽ አስገራሚ ስለሆነ ከሁለት መጽሐፍት ላይ መጠረኛ ታሪክ እናነሳለን ስለ ሌባሻይ ማለት ነው መጀመሪያ የሃኛው ክፍለ ዘመን መባቻ የዘመን ታሪክ ትዝታይ ካየሁትና ከሰማሁት በመርሴ ሀዘን ወልደ ቂርቆስ የተጻፈው ላይ ስለ ሌባሻይ መቅረት የሚል አለ እሱን ቀድሚያ እናንሳው የሌባሻይ ስርዓት ወይም ድርጅት የተጀመረው በንጉስ ሳህለ ስላሴ ዘመን ሆኖ እስከዛሬ ድረስ 90 አመት ያህል በአገር ላይ ተተክሎ ነበር እስከዛሬ የሚሉት እንግዲህ እስከ 1910ዎቹ ድረስ ነው አሁን ግን ሌባሻ ህዝቡን የሚጎዳ መሆኑ በመርመራ ስለተደረሰበትና ስለተገለጸ በፍጹም እንዲቀር ተደረገ። ሌባሻይ በዘመኑ ከፍተኛ ነገር ሆኖ ታምኖበት ስለነበረ የመንግስት ሹም የሌባሻይ ሻለቃ እየተባለ ሹምበት ነበር። ከሻለቃውን በታች ሌባሻይ አጠጪዎች ወይም የሌባሻይ አለቆች የሚባሉ ብዙ ሰዎች እየተሾሙ በያገሩ ይላኩ ነበር። ካሁን በፊት የሌባሻይ ሻለቃ የሆኑት አለቃ ግፋወሰን በቤተ መንግስት የተከበሩ ትልቅ ሰው እንደነበሩ አውቃለሁ። እሳቸውም በ1913 ዓመተ ምህረት ሊቀ ካህናት ተብለው ከተሾሙ በኋላ የዳግማዊ ምኒልክ የልፍኛ አሽከር የነበሩት ቀኛዝማች ኃይለ ስላሴ መገኖ ተሾሙት። የሌባሻይ ደንብ የተዘረዘረውም በእኒው በቀኛዝማች ኃይለ ስላሴ ሹመት ጊዜ ነው። ሌባሻይ የሚለው ቃል በመሰረቱ ሌባ እሻ ማለት ስለሆነ ሌባ ፈልግ እንደማለት ነው። እኔም የሌባሻይ ታሪክ እንዴት እንደነበረ ታሪኩ ሁሉ ኋላ ሰው ለመግለጽ ስል እንወ ጥቂት ቃል እጽፋለሁ። ገንዘብ ወይ መቃ የተሰረቀበት ሰው ሌባሻይ ይጠጣልኝ ብሎ ለሹሙ ያስታውቃል። በተፈቀደለት ጊዜም ባለ ጉዳዩ ለሌባሻይ ማጠጫ የሚከፈለውን ገንዘብ ከፍሎ ሌባሻይ አጠጪውን ከነ ተከታዮቹ ይቀበልና ወደ ቤቱ ወስዶ ያሳድራል። የሌባሻይ እራት የሚባለውንም ድግስ ማዘጋጀትና መጋበዝ አለበት። ሌባሻይ አጠጪው በዚህ ጊዜ መረጃ ለማግኘት ሲል እንዴት ተሰረቀብህ ማንን ትጠረጥራለህ ያለ ባለ ጉዳዩን ወይም ወገኑን በፈሊጥና በሚስጥር እየጠየቀ ሲያጠና ያመሻል። ባለ ጉዳዩም ነገሩ የሚቃናለት ስለሚመስለው በልቡ ያለውን ጥርጣሬ ሁሉ ይዘከዝክለታል። ሌባሻይ በሚጠጣበት ጊዜ የባለ ጉዳዩ አሽከሮችና ቤተሰቦች ጎረቤቶችና በአካባቢው ያሉት የመንደሩ ሰዎች ከስፍራው እንዳይታጡ ጭቃሹሙ ቀደም ብሎ የዞር ያስታውቃል። ጭቃሹም ካስታወቀው በኋላ ያለበቂ ምክንያትና ያለስን ብቻ የታጣሰው ፈርቶ እንደሸሸ ያህል ይታሰብበትና ሁሉም መገኘት ነበረበት። በማግስቱ ጧት ሌባሻይ አጠጪው በተሰበሰበው ህዝብ ፊት መድኃኒቱን በጥብጦ ከ15 እድሜ ላልበለጠ ብላቴና ያጠጣዋል። ስርዓቱም እንደዚህ ነው። እቃው በጠፋበትና በተሰረቀበት ቦታ ላይ ትንሽ ገበቴ ይቀመጥና አንድ ሁለት ኩባያ ያህል ወተት ይጨመርበታል። ሌባሻይ አጠጪውም መድኃኒቱን ከኮሮጆ ውስጥ በጣቱ ቆንጥሮ አውጥቶ በወተቱ ላይ ይነሰንስና ልዩ በሆነች በቀጭን ዘንጉ ያማሰለ ይበጠብጣዋል። ያቺ ዘንግ የመተት ነገር ያለባት ስለሆነች ምን ጊዜም ከጇ አይለያትም። ከዚህ በኋላ የተበጠበጠው መድኃኒት በብርጭቆ ገልብጦ ለብላቴናው ይሰጣል። ብላቴናውም የተንገሸገሸ ጠጥቶ ይጨልጥና ዝልፍልፍ ብሎ እንደ በድን ሆኖ ከመሬት ይጋደማል። በነገሪ ላይ መድኃኒቱ ቀላ ያለ የዱቄት አይነት መሆኑን መናገር ይገባኛል። መድኃኒቱ ከምን እንደሚቀመም ለማወቅና ለመረዳት ፈልጌ ብዙዎችን ጠይቄ ነበር። አለቃ ግፋወሰን ሊቀ ካህናት ከሆኑ በኋላ አለቃይና ወዳጅ የነበሩና እሳቸውን እንኳን ከመጠየቅ አልወዘንኩም። ዳሩ ግን በዚያ ዘመን ብርቱ የመንግስት ሚስጥር ተብሎ ስለሚደበቅ ሚነግረኛ አላገኘሁም። እንግዲህ ወደ ታሪኩ መለሳለሁ። ሌባሻይ አጠጪው በዛች በመተተኛ ዘንጉ የብላቴናውን ጀርባ መታመት አድርጎ 3 ጊዜ ድረስ ድረስ ያለ በዜማው ያነጋገር ይናገራል። እንደ በድን ተጋድሞ የነበረውን ብላቴና ወዲያው ይነሳና እንደ እብድ አይነት ገልመጥ ገልመጥ ያለ ለመሄድ ሲጀምር ወገቡን በመቀነት ያስሩትና አንድ ሰው የመቀነቱን ጫፍ ይዞ በስተኋላ ይከተላል።
በመዳኒቱ ሰክሮ አምሮን ያጣው ያብላቲና ከዚህ በኋላ ሌባሻይ ተባለ ይጣራል። ማንንም ሰው ሌባሻይ በፊቱ ሲመጣበት ወይም ወደ ኋላ ሲመለስበት ቶሎ መቀመጥ አለበት። ያልተቀመጠውን ግን ሌባሻዩ ይደበድበዋል። መቀነት ያጁም እንደ ጉድጓድ በመሰለ ባደገኛ ስፍራ ሌባሻዩ እንዳይወርቅ ተግቶ መጠበቅ ተግባሩ ነው። ሌባው ባደረገው አይነት ሌባሻይ ሲያድርግ ከቆየ በኋላ የመጎሸሚያው ጊዜ ሲደርስ ፊቱን ወደ ህዝቡ አዙሮ ይመለከታል። በዚህ ጊዜም ህዝቡ ሁሉ ይቀመጥለታልና ያንዳንዱን ሰው በየተራ በጉልበቱ ደቅ ያደረገ ይጎሽማል። ምን ጊዜም ቢሆን መቅበጥበጥና መገላመጥ የሌባሻዎች ጠባይና ልማድ ነው። እንዲህም ያደርጉትም ያጠጪውን ምልክት በዘዴ ለመመልከት ነው የሚል ሐሜት በህዝብ ዘንድ ነበር። ሌባሻዩ ሌባ ነው ከሚለው ሰው ዘንድ ሲደርስ ዙሪያውን እየዞረና በጣቱ እየጠቀሰ ይጨፍርበታል። በመጨረሻም ዝልፍልፍ ብሎ ይጋደምበታል። ከዚህ በኋላ ሌባሻ ያጠጪው በዚያች በዘንጉ ደባብሶ ማርከሻ መድኃኒት ያቀምሰውና አምሮ ተመልሶለት ይነሳል። እንግዲህ ሌባሻ የያዘው ሰው ስርቆቱን ባያምንም ለጠፋው ነገር ባለዳ ሆኖ ይከፍላል። ሌባሻ አንዳንድ ጊዜ እርግጠኛውን ሌባ ሚስዮን፣ አንዳንድ ጊዜ ደግሞ ሌባ ያልሆነውን ንጹህን ሰው ባለዳ ያደርገው ነበር። ሌባሻይ ሌባውን ባልያዘ ጊዜ ወደ አንድ ስፍራ ሄዶ ይተኛል፣ ወይም ወደ ወንዝ ዳር ወርዶ በውሃ ይታጠብና መድኃኒቱ ይረክሳል። ይህም ሌባው ባደረገው አይነት ማድረጉ ነው ይባላል። ሌባሻይ ከቤቱ ገብቶ የተኛበት ሰው በዳግማዊ ምኒልክ ዘመን ባለዳ ሆኖ ከፍሎ እርሱ እንደገና ሌባሻይ ያጠጣ ነበር። በኋላ ግን ልጅ ኢያሱ በገዥነት ዘመናቸው በ1904 ዓ.ም ተመረተ ባወጡት ደንብ ሌባሻይ በቤቱ የተኛበት ሰው ባለዳ አይሁን ብለው የተሻሻለው ደንብ እስከዛሬ ሲሰራበት ቆይቶ ነበር። በዚህ ዘመን ሉል አልጋውራሽ ተፈሪ መኮንን የሌባሻይን ደንብ ከማስቀረታቸው በፊት አንድ ምርመራ አስደረገው ነበር። ስለ ምርመራው ልዩ ልዩ ወሬ ሰምቻለሁ። ከሰማሁትም ውስጥ እውነት ነው ምለውን በዚህ መን በሚከተለው ገልጻለሁ። በቤተ መንግስት የተቀመጠ አንድ ቃ ታማኝና ባለሟል በሆነ ትልቅ ሰው ተሰርቆ እንዲወሰድ ተደረገ። ሚስጥሩንም ከወሳጁና ከልዑል በቀር ሌላ ማንም ሰው አያውቅም ነበር። ከዚህ በኋላ ቃ ጠፋ ተባለና ሌባሻይ መጣ። ሌባሻይ ያጠጩ ከማንም ዘንድ የመረጃ ፍንጭ ሊያገኝ አልቻለም። እንግዲህ ሌባሻይ ጠጣና እንደ ልማዱ እየተቅበጠበጠ ወዲያ ወዲህ ሲል ውሎ የግቢውን ሰው ሁሉ በጉልበቱ ጎሸመና ወደ አንድ ስፍራ ሄዶ ተኛ። እየተደጋገመ ሌባሻይ ቢጠጣም ወደ ወንዝ ሄዶ መታጠብ ወይም ወደ አንድ ስፍራ ሄዶ መተኛት ብቻ ሆነ። ይህ ሁሉ ሲሆን እቃውን የወሰደው ያ ሰው ከሌባሻዩ አጠገብ አልተለየም ነበርና ሊይዙ አልቻለም። የሰውየውን ስም ልጠቅሶ አልፈቅድም እንጂ እኔስ ሰምቻለሁ። አንዳንድ ሰዎች ሲናገሩም ሌባሻይ እቃ የወሰደውን ሰው አልፎ ሄዶ ከስርቆት ንጹህ የሆነውን አንዱን አሽከር ይዞት ነበር ይላሉ። በማናቸውም መንገድ የሌባሻይን ሐሰተኛነት በዚህ ምርመራ ሊረጋገጥ ከተቻለ በኋላ ሉል አልጋውራሽ ደንቡ እንዲሰረዝ አደረጉ ይላሉ መርሲ ሀዘን ወልደ ቂርቆስ። ሁለተኛው መጽሐፍ ሉል ራስ ምሩ ኃይለ ስላሴ ደግሞ ካየሁት ከሰማሁት በሚለው መጽሐፋቸው አዲስ አበባ ዩኒቨርሲቲ ፕሬስ ያሳተመው ላይ ምናልባት መርሲ ሀዘን ወልደ ቂርቆስ የገለጹትም አጋጣሚ ሊሆን ይችላል ሉል ራስ ምሩ ያነሱት። ለማንኛውም ግን እሳቸውም የሌባሻይ ፈተና በሚል አንድ ምዕራፍ ላይ ስለ ሌባሻይ እንዲህ ይላሉ። በዚያ ወራት እዚሁ ሀረር ሳለሁ አንድ ጊዜ እልፍኝ አደባባይ ከሚያድሩት ዘበኞች የአንዱ ጠመንጃ ስለተሰረቀና ስለጠፋ ሌባሻይ መጥቶ እንዲጠጣና እንዲፈልግ ለአጋፋሪው አስታወቅኩት። ሌባሻዮቹ መጥተው እንዳደሩ ገና ሌባሻዩ ሳይጠጣ ማለዳ የሰረቀው ሰው በመፍራት ጠመንጃውን አምጥቶ ሰው ሳያየው ጥሎት ኖሮ መገኘቱን አስታወቁኝ። አጋፋሪውም ብረቱ ከተገኘ ሌባሻዩን እናሰናብታቸው ወይ ብሎ ነገረኝ። እኔም የሌባሻይን ስራ እውነት መሆኑንና ሐሰት መሆኑን ከብዙ ጊዜ ጀምሮ ለማወቅ ለመፈተን እፈልግ ነበርና ያን ጊዜውኑ በድንገት ስላጋጠመኝ እኔው ራሴ እያየሁ አንድ ገንዘብ አሰርቄ የሌባሻዩን እውነተኛነት ለማወቅ ፈለግኩ። ሌባሻዮቹ እንዲቆዩ አድርጌ ተፈራ ኪዳነ ማርያም የሚባለው አሽከሬ አንዲት የፎቶግራፍ ማንሻ እልፍኝ ተሰቅላ የነበረችውን እንዲሰርቅ አደረግኩት። ወዲያውም እስኪያገኘው ድረስ ሌባውን እንዳደረገው ሁሉ ያደርጋል ስለሚባለው ወደ አታክልቱ ቦታ እንዲሄድ፣ እዚያም ባለው የውሃ ኩሬ እጁን እንዲታጠብ፣ በዚያውም በኩል አልፎ በስርቆሽ በር በፊተኛው በር በኩል ዞሮ እንዲገባና ሌላው ክፍል አንዱ ቦታ እንዲቀመጥ አደረግኩ። የሌባ ሻዩንም ሹም አስመጥቼ ቦታውን ማሳይቼ ከዚህ ላይ የፎቶግራፍ ማንሻ ጠፍቷልና አጠጥተህ ሌባውን ፈልግ አልኩት። እሱም ያን ጊዜውን ያንኑ ያሰናዳውን ልጅ አምጥቶ ወገቡን በመቀነት አስሮ አንድ ሰው የታሰረውን መቀነት በረዥሙ ይዞ በሌላው ጊዜ እንደሚደረገው ሁሉ አንድ መድኃኒት በአንድ ዋንጫ በውሃ በጥብጦ ሰጠው።
ያም ልጅ በመጨነቅ ሆዱን እየነፋና እየተነፈሰ ጠጥቶ ሲጨርስ ዋንጫውን ጥሎ እንቅልፍ እንዳዛመው ሰው ሁሉ ወድቆተኛ። ከዚያም በኋላ የሌባሻዩሹም በልማዱ በያዘው በቀጭን ዘንግ ድረስ ድረስ ብሎ እየነካ ሶስት ጊዜ እንደተናገረው መዳኒቱን የጠጣው ልጅ አይኑን አፍጦ ቃታ እንደያዘው ውሻ በማለክለክ እየተነፈሰ ተነሳ። ወገቡን የታሰረበትን መቀነት የያዘው ሰውና እንደ ደንቡም የተመረጡት ዳኞችና አማኞች ተከትለውት ወደ ውጭ ሄዶ እንደዚያው ያለከለከ ተመልሶ ከዚህ ቦታ ነው የጠፋው ብለን ካሳየነው ቦታ እቃውን እንደሚያወርድ ሰው ሁሉ አውርዶ ወደ ጉያው ውስጥ ሸጉጦ ወደ ውጭ ሄደ። የሄደበትን መንገድ ግን እቃውን የወሰደው ተፈራ በሄደበት አልነበረም። እንደወደደ ወዲያና ወዲህ ተዛውሮ አንዱ ቦታ ሄደና ተኛ። ይኸው ምልክት ሌባው ሰርቆ እዚያ ሄዶ ተኛ ማለቱ ነበር። አንድ ጊዜም ከተኛ በኋላ እንደገና ሌላውን ልጅ ማጠጣት ነውና ደንቡ በአንድ ቀን ያፊት የጠጣው ከተኛና ከታጠበ ውሃ ከነካው በኋላ ሁለተኛ ደግሞ ስለማይጠጣ መዳኒቱ ረከሰ ለመስራት አይችልም ስለሚሉት ያን ዕለት የተሰናዱት ሁለት ልጆች ስለሆኑ አንደኛውን ደግሞ እዚያው ተኛበት ቦታ እንዲያጠጣ ሹሙን አዘዝኩት። ያን ጊዜም በነገሩ ሁሉ የሰረቀው ሰው እንዳደረገ ሁሉ አለመከታተሉን ስላየሁት ተፈራን እቃውን ያሰረቅነውን በሌላ ምክንያት አስጠርቼ እዚያው እንዲቆም አስደረግኩት። ተፈራ ግን ይዙኝ እንደሆነ መጥፎ ስም ይወራብኛል ብሎ ፈርቶ ነበርና በእኔው ትእዛዝ መሆኑን ጥቂት ሰዎች ነገሩን ሁሉ እንዲያውቁ አደረግኩ። ደግሞም ሌባሻይ ሌባውን በሚይዝበት ጊዜ ሰው ሁሉ ተቀምጦ የተቀመጠውን ሰው ሁሉ ትከሻውን እያያዘ በጉልበቱ አንድ ጊዜ ጀርባውን እየጎሰመ አልፎ ሌባው ዘንድ ሲደርስ ሶስት ጊዜ ዞሮት በክርን እየመታ ጨፍሮበት እላዩ ላይ ስለሆነ የሚይዘውና የሚተኛው ምናልባት እውነት ሆኖ ያን ጊዜም ተፈራን መዞር የጀመረ እንደሆነ ሰዎችም አሰናድተንለት እጅግም እንዳይፈራ አደረግ ነው። የሌባሻዩም ሹም ሁለተኛው ተኛበት ላይ ሌላውን ልጅ ሌባሻዩን አጠጥቶ እንደ ልማዱ በበትሩ እየነካ ድረስ ካለው በኋላ ተነስቶ እንደወደደ ወዲያ ወዲህ ሄዶ ተፈራ ባልሄደበት ቦታ አንዱ ዘንድ ሄዶ ተኛ። ተፈራንም እዚያው እያለ እንኳንስ ሊይዘው ትኩር ብሎም አላየው። በዚሁ አኳኋን ሐሰት መሆኑን አይቼ ካረጋገጥኩ በኋላ የሌባሻዩን ሹም ጠርቼ ለብቻው እቃውን እኔ እያየሁ ማሰረቄን የሰረቀውም ሰው እዚያው መኖሩን እንዲጠጣ ያደረግኩት የሌባሻዩንም እውነተኛነት ለማወቅ መሆኑን ሌባሻዩን መያዙ ቀርቶ የሰራውን ስራ እንኳ አንዱንም አለማድረጉን ሁሉንም አመልክቼ በል እውነቱን ተናገር ሐሰት መሆኑን ተረድቼዋለሁና በምን ምክንያት ነው ይህን የምታደርጉት ብዬ ጠየቅኩት። ምንም የሚሰጠኝ ሰበብ አልነበረውምና እውነቱን ሊናገር ግድ ሆነበት። እሱም ደግሞ እኔኑ ሊመክር ይህን ሰው አይስማው፣ መንግስቶች አውቀው ሌባ እንዳይሰለጥን ለማስፈራሪያ የተደረገ ነው እንጂ በእውነት በመድኃኒቱ የሚገኝ ነገር ሆኖ አይደለም አለኝ። እኔም እንግዲያው ስለምን ሰው ሁሉ ስታታልሉና ዓለሙን ዕዳ ስታስከፍሉ ኖራችሁ ዳኞች ሁሉ ሳይቀሩ የተሰረቀውን ነገር በእጁ ሳይገኝበት መስረቁንም ሳያምን ሌባ ሻይ ከያዘህ ክፈል እየተባለ የሚበይኑበት ብዙ ነው። መንግስትስ ይህን እንደምን አውቆ ፈቀደላቸው? ሌባ እንዳይሰለጥን ሲያስብ እናንተ አታላዮቹ እንደምን እንድትሰለጥኑ አደረገ አልኩ። እሱም ባያውቁት ነው እንጂ እርሶ እንዳሰቡት ለማታለል አይደለም፣ በእርግጥ ሌባውን ነው የምናስይዘው አለኝ። እንደምን ብለው እሱም ከዚህ ወዲያ ታሪኩን ጀመረልኝ። ማንም ሰው ገንዘብ ሲጠፋው ለሹሞች አመልክቶና አስፈቅዶ ይዞን ይሄዳል። እንደሄድንም እጠፋው ሰው ቤት ሳንወጣ አንድ ቀንም ሁለት ቀንም እናድራለን። ያን ጊዜም ከባለቤቱና ከቤተሰቡ እየጠየቅን የሚጠረጠረውን ሌባ ለማወቅ እንችላለን። ከዚያም በኋላ ያንን የሚጠረጠረውን ሰው በስውር እየመረመረ እናሰልላለን። የምርምሩም ነገር እስኪገኝልን ሌባ ሻዩ እየተኛ እየታጠበ ረከሰ እየተባለ ይቆያል። ነገሩም ሲረጋገጥልን እንዲይዝ እናደርጓለን። በዚሁም ስራችን ብዙ ጊዜ ሌባውን ከነተሰረቀው ገንዘብ አግኝተናል። ስለዚሁም የሌባ ሻዩ መድኃኒት እውነት ይመስልልናል አሉኝ ይላሉ። በኋላ እንግዲህ ያው እንዲህ በህግ እንዲቀር ተደርጓል። ጭራሽ የሌባ ሻይ ጉዳይ ማለት ነው። ግን ለዘጠና ዓመት የተሰራበት ነው በሀገራችን። ይህኛውን ካየሁት ከማስታውሰው ልዑል ራስ እምሩ ኃይለ ሥላሴ የጻፉት ማስታወሻቸው ነው።